بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. يتكبرات في تزكية بروغرام تكتاتا إهت وندموت انديت كرماتوال تنش تزكية بروغرام تكوارتو اند كرما الناس تهوسا لني مسلينيان لما أن يوم هلهم بزي بروغرام لأي لما استهوس اندامي مكرو نفسين من نانتنمي ما استهوسو ተዝኪያ ከነስሙ ራስን ማጣት ማጠብ መወርወር ማጥራት ወይም ደግሞ ካሉ የተለያዩ የነፍስ በሽታዎች ለመገላገል እናደርገው ትግልን ተዝኪያ ብለው ይሰይማሉ የተዝኪያ አባቶች። እነሱ ከጻፏቸውና ከህይወት ተሞክሯቸው ያጋሩንን ሐሳቦች እኔም ወደ እናንተ አስተላልፈዋለሁ። አላህ ያገራውን ያህል ከዚህ ፊት እንደምታስተውሉት በተለያዩ የነፍስ በሽታዎች ዙሪያ ብዙ ተነጋግረናል። ከኩፍር ጀምሮ ሽርክን ጀምሮ ከዛም በኋላ እንደ ሂስድና ሂቅድ ሪያ ሁቡል ጃህ ወይም ደሞ ክብር መውደድ ለራስ ትልቅ ቦታ መስጠትን የመሳሰሉት ነገሮችን ያነሳን ብዙ ተነጋግረናል ይመስለኛል። አላህ ይጥቀመንና ለዛሬው አሁንም ሌላ የነፍስ በሽታ በተወሰነ መልኩ ብዙ ሰዎችን የሚያጠቃ ሆኖ የምናየውን እሱን መርጫለሁ። አላ ወሁወ ቁጣ ወይም ደግሞ በግፍ መቆጣት ወይም ደግሞ ያለ አግባብ መቆጣት በሚል ርዕስ የተዘጋጀ ነው። ይሄ ጉዳይ ብዙዎቻችን ችግር እንደሆነ ገምታለሁ። ብዙ ሰዎች ቶሎ ይቆጣሉ፣ ግን መቆጣት ችግር አይደለም። በመሰረቱ ያው ወደ ውስጥ እየገባን ስንመጣ እያነሳን እናነሳዋለን ኢንሻአላህ። ሰዎች በተፈጥሯቸው ከመቆጣት የሚቆጠቡ አይደሉምና ማለት ነው። ቁጣ እንዳጠቃላይ አይደለም። ቁጣ غضب ظالم ወይም ደግሞ የሆነ አግባብነት የሌለው ባጠቃላይ ظالم ብለን የምንሰይመው غضب አይነት ነው። አላህ Subhanahu Wa Ta'ala እንደሚቆጣ ታውቃላችሁ። ረሱል ሰለላሁ ዐለይሂ ወሰለም ይቆጡ እንደነበረ የተለያዩ ሐዲሶች ደርሰውናል። እዚህ መቆጣት በኔቸሩ አይብ ወይም ነውር አይደለም። መገኘቱም በአንድ ሰው ስሜት ውስጥ መገኘቱ መቆጣት ወይም ቁጡ ሆኖ መገኘቱ አንድ ሰው በተለያዩ አጋጣሚዎች እንደ በሽታ ተደርጎ አይቆጠርም። ችግሩ ያለው ቁጣ ጋራ ስንመጣ ባጢል ላይ ወይም ደግሞ አግባብ ባልሆኑ ሜዳዎች ላይ ተቆጥቶ መገኘት ነው። አግባብ ያልሆነው ወይም በሽታ ሆኖ የቀልብ በሽታ ነው ብለን አሁን ከዚህ መገላገል አለብን ብለን እናወራ ያለነው። አንዳንድ ሰው በተፈጥሮ ቶሎ ይቆጣና በጣም ለመብረድ ረጅም ጊዜ ይፈጅበታል። ይሄን በጣም አደገኛው አይነት የቁጣ አይነት ሁኔታ ነው። ቶሎ መቆጣትና ቶሎ መብረድ አንድ ነገር ነበረ። ነገር ግን ቶሎ መቆጣትና ረጅም ጊዜ መውሰድ ከቁጣው ለመገላገል ይሄ የብዙ ሰዎች ችግር ነው። አልፎ አልፎ ሜዳ ላይ እናየዋለን። ሌላ ደግሞ የምታዩት ምን አላችሁ? በጣም በትንንሽ ጉዳዮች ላይ የሚቆጡ ሰዎች አሉ። በማያስቆጣ ማለት ነው ሸርዑ ወይም ደግሞ አቅልም ሆነ ሸሪዓው ይሄንን ያልቂማ ላልሰጣቸው ጉዳዮች በጣም ከፍተኛ ትኩረት በመስጠት ለምን እጭ መታከል ነገር ተነካችብን ብለው በጣም ቅንጣት ነገር ስትነካም የሚቆጡ ሰዎችን ታያላችሁ። ይሄን ትንሽ በኋላ ዘርዘር እያደረግን እንመጣለን። ለማንኛውም ግን ቁጡ ሰዎች ትልቅነትን ዲዘርቭ ያደርጉም ይላሉ ትልልቅ ተዝኪያ አባቶች። ሲያዳን በተለያዩ የህይወት ግቦች ላይ ወደ ስኬት ቁንጮ የሚቆናጠጡ ሰዎችን ካያችሁ ባለፈች ባገደመች በጣም በተቃቀን ጉዳይ ወይም አፍንጫቸው ላይ ነው የሚባል አይነት ነገር አይደለም ያላቸው። ሐሊሞች ናቸው፣ ሆደ ሰፊዎችና ቻዮች ናቸው። እነዚህ ለቁም ነገር የተመለመሉ ትልልቅ የምድራችን ሰዎች። ቁጣ ያለ ቦታው ሲቆም ሀያትን ምስቅልቅሉ ያመጣል። ያለ ማለት መቆጣት የሌለብን ቦታ ላይ ስንቆጣ የሰውንም የራሳችንንም ህይወት በተለይ ማህበራዊ ህይወታችንን በጣም ችግር ውስጥ ይከታል። ትክክለኛ ግንኙነት ከሰዎች ጋር ወይም ሂማን ሪሌሽን የምንለው ነገር ሶሻል ሪሌሽናችንን በጣም ችግር ውስጥ ይከታል። እዚህ ሰዎች በተቆጡ ጊዜ ምን መስራት እንዳለባቸው ምን መናገር እንዳለባቸው የማማሰብ አቅላቸው በጣም ስለሚዳከም ነገር አለሙን ያበላሹታል። ለዚህም አንዳንድ ሰዎች ምን ይላሉ፣ አንዲት ቁጣ ስንትና ስንት አንድ በአንድ ኢንሲደንት ላይ ተቆጣት ጉዳይ አለች በጣም በሚዋደዱ ጎረቤታሞች መካከል ያለው ሪሌሽንሺፕ ያበላሸ፣ በባልና ሚስት መካከል የነበረን ስንት ጠንካራ ግንኙነት የፍቅር የመተሳሰብ የመተዛዘን የመከባበር ግንኙነትን በአንድ ቁጣ በወጣ ከሊማት ወይም ደግሞ ተሰሩፋት ወይም አክሽኖች ስንትና ስንት ቤተሰብ ተበትኗል፣ ስንትና ስንት የሚፋቀሩ የሚዋደዱ ባልና ሚስቶች ተለያይተዋል።
የቢዝነስ ሼር ሆልደሮች በትንትን ብለዋል። ወንድማማቾች ተለያይተዋል። አባትና ልጅ ጭምር ወይም ዝምድና የተቆረጠበት ሁኔታ አለና እዚህ ቁጣን እንዴት ነው ማስተናገድ ያለበት? አንድ ሰው በተለይ አሁን ዲማህበራ ህይወቱ ጥሩ የሆነ ሰው መቆጣት የሚባለው ነገር ላይ በጣም በጣም ጥንቃቄ ማድረግ ይኖርበታል። አላ ራሲህም ለኢስላም የሚሰሩ ሰራተኞች ደሞ ቁጣቸውን መዋጥ ያልቻሉ እንደሆነ እንዴት አድርገው ነው ሻዕቡን የሚخدሙት? ጥቃቅን ነገሮች ባስቆጣቸው ቁጥር ያው ጀማዓን የሚበትን ህዝብን የሚያስቆጣ ወይም ደሞ እንዳጠቃላይ উম্মተ እስላምን ለችግር የሚዳርግ ንግግር ይናገራሉ። እነሱ ስለተናደዱና ስለተቆጡ ማለት ነው። እዚህ ጀማዓን የሚበትናሉ উম্মውንም ችግር ውስጥ ይከቱታል። አጠቃላይ አመለ እስላምን ችግር ውስጥ ይከታሉ ወይም ሽባ ያደርጉታል። ምክንያቱም በቁጣቸው ምክንያት ብዙ ተምኪን ያላቸው ሰዎች ብዙ አቅም ያላቸው ሰዎች ንዴታቸው መቆጣጠር አቅቷቸው በተናገሩት ንግግር ስብእናቸው ወርዶ ማህበራዊ ህይወታቸው ተበላሽቶ ከሰው ዘንድ ያላቸው መልካም ስምና ዝና ተበላሽቶ እናገኛቸዋለን። ምክንያቱም በተበታተነ በመናደዳቸው ምክንያት ትርፍ ቃል ብዙ ተናግረዋል። ያ ቃል ደግሞ መልሶ አይዋጥም። እዚህ ቁጣን መቆጣጠር ብልህነት ነው። ህብረተሰብ መሪዎች ዘንድ በተለይ አክቲቪስቶች አካባቢ ያላችሁ ወንድምና እህቶች ቁጣችን በተለይ ያጋጣሚ በሚገለጽበት ሁኔታ ጥንቃቄዎች በጣም ይፈልጋል። ሀታ ቁጣ በሁለት ሀገሮች መካከል መሪዎች በተለይ በተቆጡ ጊዜ ችግር ፈጥረዋል። ሁለት ሀገሮች ተደባድበዋል። በጦርነት እስከመፈላለግ የተደረሰበት ሁኔታ አለ። ስለዚህ ቁጣ የሰው ልጆች የህይወታቸው አንድ ፓርት በመሆኑ ምክንያት ገደብ ካልተኖረለት ሀያትን ህይወትን በሙሉ የሚያበላሽ ነገር መሆኑን በርካታ ተዝኪያ አባቶች ተናግረዋል። ልብ በሉ خراب ነው። አብዛኛውን ጊዜ ተናደን በመንሰራው ስራ ውጤታማ አንሆንም። ተቆጥተንና በሽቀን ሰዎችን ብናወራ ወይም ደግሞ ምክር እንለግሳለን ብንል ወይም መግለጫ ብንሰጥ ወይም ተርቢያን ሰጣለን ብለን ብንነሳ ልጆችን ህፃናትን የማይሆን ነገር ነው ነገሩ እናበላሽዋለን። ስለዚህ አንድ ሰው ቁጣው ላይ የበላይነት መቀዳጀት ለሱ ትልቅነት መንስኤ ሆኖ ያገለግላል። ይሄን ደሞ የማይችል ሰው ይወቀው ዱንያ አኺራውን ያበላሽዋል። ምናልባትም በቁጣው ምክንያት በተናገራት ንግግር ከአላህ ጋር ተጣልቶ ዱንያውንም አኺራውንም አበላሽቶ ወደ አዛብ ሊወርድ እንደሚችል ሰዎች ያስተናቅቃሉ። ሁላችሁም እንደምታውቁት የምልኡነት የመረጋጋት የመልካም ስነ ምግባር በሙሉ ባለቤት የነበሩት ረሱል ሰለላሁ ዐለይሂ ወሰለም ሞዴል ተደርገው ቀረቡለት። ኡማ አብዛኛውን ጊዜ አይቆጡም ነበር። በጥቃቅን ነገሮች ሳይሆን እንደው በተለይ በግል ጉዳያቸው ሲቆጡ አልታዩም። لا يغضب لنفسه ተደጋጋሚ ጊዜ ሰምተናል። አኽላቂ ረሱል ሰለላሁ ዐለይሂ ወሰለም እንደውም አንዳንድ ሰዎች جاهሎች ወይም ደግሞ የሳቸውን ቀድር የማይመጡ ወይም የማያውቁ ሰዎች መጥተው ባንገላቷቸው አግባብ ያልሆነ ንግግር በተናገሯቸው ጊዜ ወደ ሰፊነታቸው የተከሻቸውን ስፋት ቻይነታቸውን ማለት ነው አስተውለንበታል። ብዙ ጊዜ በተለያዩ ሐዲሶች ይሄን እንግዲህ የማይከጅል ሙስሊም አለብየ አላስብም። ነገር ግን የአላህ መልእክተኛ ሲቆጡ በጣም ለቁጣቸው መቆሚያ የሌለው ቁጣ ይቆጡ ነበር። መቼ የአላህ Subhanahu Wa Ta'ala ሁርማት ወይም ድንበሮች ሲጣሱ ሲደፈሩ በአላህ ዲን ሰዎች ሲያላግጡና ሲያፌዙ የተለያዩ አይነት ችግሮችና መከራዎችን ወደ ዲን ለማምጣት ድፍረት ሲያገኙ ሰዎች የረሱል ሰለላሁ ዐለይሂ ወሰለም ቁጣ ያኔ ይወጣ ነበር። ለዛ ቁጣ ደግሞ ፊለፊታቸው የሚቆም ኃይልም አልነበረም። ይሄንን የወረሱት ሰሃቦቻቸውንም አላህ Subhanahu Wa Ta'ala እንዲሁ መስክሮላቸዋል። በቃ ሙሐመዱ ረሱልላህ ወለዚነ ማአሁ አሽዳኡ አለል ኩፋሪ رحماء بينهم بقى بمسلموش لكن رسول صلى الله عليه وسلم امانوج اخفيت جناحك لمن اتبعك من المؤمنين بتبالوت مسالات لا منو لمنو وندم مسلم وندموچنا اهتوچ ويم امانوج زقبل يمتنانسنا يموارد كنفين زق ارغلاچو بالاچو مسالات رسول صلى الله عليه وسلم ايفن سنا سرعت بياطا انداند كلساچو ما يمت نغير في لفيتاچو بيناغر انداند حقاچون بيغوادلباچو هايقطوم نبر ሚቆጡት የነበረው የአላህ Subhanahu Wa Ta'ala ህግና ስርዓት ቁርአን እስላም እንዳጠቃለ ሲሸረሸር ቆመው ያዩም ነበር። ዛሬ እንታዘብ ራሳችንን እህወተል እስላም ሰዎች አብዛኛውን ጊዜ የምትቆጡበትን ሪዝን ፈልጉና ደረጃችሁን ማወቅ ትችላላችሁ። ሐቂቃ የምትቆጡበት ሪዝን ምንድነው? እትናን ምን ነገር ጠፋ ብለን የምንቆጣው? እስኪ እንታዘብ ራሳችንን። አቡ ሁረይራ ረዲየላሁ ዐንሁ እንደዚህ አሉ። قال يا رسول الله مرني بعمل واقلل عندك سرا ازازني نغيرن تنش ارغلني بلو عند سو طيقاچو رسولن قال لا تغضب علوتين ሁላችንም ሰምተናል ይሄንን ሐዲስ። ሰውየው ደጋገመ لا تغضب علوتين በተደጋጋሚ ማለት ነው
ابن عمرم هننو حديث ذا الجبال ابن مسعودم هنن حديث بليلا فرجنو أورتو تعال ما تعدون السرعة فيكم كنا أنت مكاكل جدنا سمارت بلاتو متاسبو تسو من أين تنو بلو رسول صلى الله عليه وسلم تأيقو هلو قلنا الذي لا تسرعه الرجال وندوك ماش نفوت قبز وندوك السن تلي قلت تي ما يتلو طيب دمو بدب دب ماش نفوت نبلن ملسنا الله تعالم ليس ذلك قالوا رسول صلى الله عليه وسلم إيه هيدلم ولكن الذي يملك نفسه عند الغضب تملكته الرجل شجاع مالت وند مالت شديد مالت مالت نقدي جقنا مالت السولك قط أو قنفل بلا تنك الله تنل تقوط التراسة النساء السو يمي قوط التراتنا ودا أدب يمي مالس نفسون يمي استقس مالتنا مكينات مسواج بتاقوط تقزي يمي وسجو ترمجا بزو بزو لتفاتي يمي دارجنا بتالي بتالي بغير حق سيوان دمو بتعامل يمي استقلالم يدبرالم حقيقا التلايو حديثات بزيو سيغا أورتها الرسول صلى الله عليه وسلم ليس الشديد بالسرعة إنما الشديد الذي يملك نفسه عند الغضب بلوال بتمساسة رواية وشماتش على كل حال يا جقنا مالت بلت مالت قبز مالت وند مالت بتلايك وهم قابلات وتندفع لقاتشو قبز سو الرسول صلى الله عليه وسلم وصفه تال الذي يملك نفسه عند الغضب بك أما يكوطع سيلم يملك لك لغامان أي لك أتمي نفس اللغام نفس اللغام يلك أساو اللي تاترقو واندي بالال مكنياتون بوهالا راسون يميا وارد بات سيناريو استي وارد قالنا لببالو لمن دنو راسون يميا واردو يكرتا لما تأيك إفا إقددلال كسو يميانسو كسو كبير كسو أتاك على سب النقارا يما يما تاتنو سوچن بياو ترفي تناغرو عالنا تاكو تاوين بيولو كسو يما يتأبكو بركاتا يونا يتواردو نقرو تاقينتو عالنا يدلوال ይቅርታ ለማለት ዝቅ ብሎ ይቅርታ ለማጠየቅ ያስገድደዋል ይሄ ሰው ጎበዝ አይባልም ጀግና አይባልም አዋርዷል ራሱን ኢንሻአላህ ሳምንት ተመልሰን እንምጣበት የቆጣ ጉዳይ በዚህ አጭር ደቂቃ አላለቀም አላህ ሳምንት ሰው ይበለን ወሰለላሁ ዐላ ሰይዲና መሐመድ ወአሊሂ ወሰለም ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ